ሰላም ጤና ይስጥልን ውድ የአቤር ኢትዮጵያ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። ሰሞኑን እንግዲህ አንድ ቪዲዮ ለቅቄ ነበር። የተወሰናችሁ ሰዎች ጥያቄ ነበር፣ እንዴት ነው ቤት መስራት ቀላል ነው ወይ ምናምን የሚሉ የተለያዩ ጥያቄዎችን ጠይቃችሁኝ ነበር። ያው ቤት አልቆ ሲታይ ወይ የተወሰነ ደረጃ ደርሶ ሲታይ ቀላል ይመስላል፣ ግን በጣም ብዙ ስቴፕን ያልፋል። ካሳለፍነው ነገር በጣም ጥቂቱን ነገር ላሳያችሁ። ግን በዚህ ቪዲዮ ላይ ያልተሳተፉ ስራው ላይ ግን በጣም ትልልቅ ሮል ያላቸው የቤተሰብ አካላት አሉ። ግን እንዲሁ እንደ ሃይላይት እንዲሆናችሁ እስኪቺን ቪዲዮ ተጋበዙልኝ፣ ትወዱታላችሁ ብዬ አስባለሁኝ። ቤት ለመስራት ያሰባችሁ ሰዎችም ወይም ለመግዛት እስኪ ይሄን ቪዲዮ ተመልከቱት። ለምንድን እሱን ያደርግሽው? መጀመሪያ እንጂ ጫማ ያኛውን ጫማ ታደርግ እዩት፣ ወንዝ ውስጥ ነን ያለ ነው። ተመልከቱልኝ ቤተሰቦቼ፣ በጋሪ እየሄድኩላችሁ ነው። እችት ፈረስ እንጂ ውዴ ያው ጭምት ሹፌራችን ዘዋሪያችን ማየት ማመን ነው የሚለው ነው። እኔ ለልጆች ወደፊት ሲተብቱብኝ ኑ እናንተ ልትዘንጡ፣ እኔ እንዴት አፈር እንደበላው ቁጭ አድርጌ ማሳያቸው። አሪያሽ እንደ ልታሳይ እንዴት አድርጌ እስኪ አንተ ብትይዘው ጸደኝ ነው። በእናትህ ሁላችንም እንገባለን። ለማንኛውም የቀለም ስራ ልታማክሩ ትችላላችሁ። ምርጥ ቀለም ቀቢ ነጥብ አዩ ክብኝ ነው። ይሄ እሱ ያጠባጠበው ነው፣ ካሜራማኑ ኦኬ። ምን እየሰራሽ? ኢንተርቪው ሊያርግሽ ብዬ ነው እኔ ከካሜራ ጋር ከምትባጠች። እስቲ ወገኖቼ ቀለም ቀቢ፣ ጥሩ ቀለም ቀቢ የምታውቁት ካለ አድራሽ ወጣ ሌልም ድሉ ብጥንድ እናደርግ ብዬ አበት ና
ያው ያቀባው ነው ቤተሰቦቼ ያያችሁ። ያው ብሩሽ አለኝ ለእንትን አይደለም አ እኔ ነኝ ያቀባው። ያው ያቀባው ነው ና ጫሪ ያባቴ ና አቀባለን ይሄንንማ እቱ ምን ይሻላል? ምን ፈልግ? እንትኑ ምን አረጋ? ምኑ? ምን ተሆና? ይሄ? ይሄማ ዋተር ፕሩፍ ነው እንጂ። ምን አግሳለ? ይሄ ዋተር ፕሩፍ ተባለ። ወፈረ እናረጋለና ምን ያግደናል? አሁን መፍቀድ አግኝተናል። ስኮነው የተመሰከነ ማርያውን እኔን ይቅር ያለ ይመስገን ይመስገንልኝ ወጆዬ አምላክ ሞላልኝ። የተመሰገነ ማርያው እድ እድ ቼበ ይተከተልኩ አረር ላይ ነው ቤቴ ሰላሙ እድ እድ አንዲ ገና እድ እድ ሆነ ያመሪ ወይስ አሪፍ ነው። ዛሬ ዛሬ ጉድ ነው ዛሬ ጉድ ጉድ ነው አሳያችሁ ቴላ ጀበለው ገና ብዙ ነገር ነው እናሳያችሁ ጉር ነው ይበል መኪናለኝ ምናምን ምትሉ ሰዎች ታ ይሄን ነገር ቻሉ እግዚአብሔር አትወጣው ድረስ ነው ገብሬ እስማ አትፍራ አይፎ ይያሉኝ እስቲ እስቲ ያገብሪላን ተጣሙ አራ አጥፋም ትርብሪ ትርብሪ ትርጉና ባቲ